የባል አክሲዮኖች አመታዊ አንደኛ መደበኛ ና አንደኛ አስቸኳይ ጉባኤውን በአዲስ አበባ ያካሄደው ገዳ ባንክ ዛሬ ላይ ለመድረስ በርካታ ውጣውረዶችን ውረዶችን አሳልፏል የገዳ ባንክ ቦርድ ሰብሳቢ ዶክተር ሀሰን ሁሴን የባንኩ ምስረታ በትልልቅ ሂደት ውስጥ ማለፉን ገልጸው ገዳ ባንክ በተለይም አርሶ አደሩን አርብቶ አደሩን መጪውን ትውልድ በተለየ መልኩ ለማገልገል ቁርጦ መነሳቱን አስታውቀዋል የምስረታው ሂደት በጣም ረዥም አድካሚ ብዙ ውጣ ውረዶች የነበሩበት እና የጭንቀት ሶስት አመታት ነበሩ አሁን ባንኩ ከተመሰረተ በኋላ ስራውን ከጀመረ በኋላ ከፍተኛ መነቃቃት ነው በሰራተኛ ውስጥ የፈጠረው በባላክሴኖች ውስጥ የተፈጠረው መነቃቃት በጣም ደስ የሚል ነው የደስታ ስሜት ውስጥ ነው ያለነው አሁን እና ትልቅ ተስፋ ነው ያደረብን አዲስ ከመሆናችን የተነሳ ብዙ ማደራጀት የሚያስፈልጉን ጉዳዮች ይኖራሉ ብዙ መሮጥ ያስፈልገናል የምናለመው ደግሞ ካለው ሀብት መካፈል ሳይሆን አዲስ ሀብት መፍጠር ስለሆነ ማህበረሰባችንን በሚገኝበት ሁሉ በመድረስ አዳዲስ የገቢ ምንጮች እንዲያዳብሩ እንዲያሳድጉ እኛም ወርደን ከነሱ ጋር በመስራት አብረም ለማድረግ ነው የምንፈልገው ባንኩ የባል አክሲዮኖችን ቁጥር በመጨመር የካፒታል መጠኑን ከ1 ንድ ቢሊየን 167 ሚሊዮን ወደ 7 ቢሊዮን ብር ከፍ ለማድረግ ስራ መጀመሩንም ነው ዶክተር ሁሴን የተናገሩት የባንካችንን ካፒታል አሁን ካለበት 1 ቢሊዮን 167 ቢሊዮን ካፒታል ወደ 7 ቢሊዮን በሶስት ዓመት ውስጥ ማሳደግ ነው ሌላው አክሲዮናችንን የገዙ ሰዎች በአንድ ወሩ ጊዜ ውስጥ ክፍያቸው እንዲፈጽሙ ማድረግ ና አዳዲስ ሼሮች አክሲኖች እንዲሸጡ ማድረግ ነው ባንኩ የደንበኞችን አገልግሎት በተቀላጠፈ መልኩ ለመስጠት የተለያዩ ስራዎችን እየሰራ መሆኑን የገለጹት የገዳ ባንክ ዋና ስራ አስፈጻሚ ወልዴ ውልቶ ባንኩ በተለይም ለአዲሱ ትውልድ ትልቅ ቦታ ሰጥቶ እየሰራ መሆኑን ገልጸዋል ባንካችን የአዲሱ ትውልድ ባንክ እንደመሆኑ መጠን ለአዲሱ ትውልድ የሰጠው ቦታ እና አጠቃላይ ሂደቱ ላይ ሊኖራቸው ስለሚገባው ቦታ በደንብ ያራገጥንበት ነው ይሄም እስከ 16 አመት ድረስ ማንኛውም ታዳጊ የገዳ ባንክ ሼር ስገዛ ወይም ቤተሰቦቹ ሲገዙለት ወይም ስገዛላት ያለምንም አገልግሎት ክፍያ በነጻ መግዛት እንዲችሉ ውሳኔ የተወሰነበት ነው ይሄ ለብዙሀኑ ታዳጊ ወጣቶች ህጻናት ትልቅ ውሳኔ ነው ብዬ ንወስደው ጉባኤውም በቀጣይ የባንኩ ጉዞ ምን እንደሚሆን ለማቃናት ሚና አለው የተባለ ሲሆን በተለይም አርሶ አደሩ ላይ ትኩረት አድርጎ እንደሚሰራ ተመላክቷል የገዳ ባንክ ከ ሺህ በሚበልጡ ባል አክሲዮኖች በ552 ሚሊዮን የተከፈለ ካፒታል እንዲሁም የተፈረመ 1 ቢሊዮን 167 ሚሊዮን ብር ካፒታልን ራእዩ አድርጎ ወደ ስራ መግባቱ ይታወሳል